በጣም ጥሩ ነው። እንግዲህ እንዳየሁት ጥሩ ሙያ ኪችን ላይ ጥሩ ሙያ እንዳለ ነው የተረዳሁት። ይሄ ማለት እንግዲህ በስራ ጉዳይ ከሀገር ውጭ ብትወጣ አገራችን ዞር ዞር ብትል ራሳብ ስለመብሳት መብላት እንደምትችል ተረድቻለሁ። ጥሩ ነው። ኪችን ውስጥ በብዛት ወንዶች ይታሙ ነበረ፣ ግን አስረድተሃል፣ በደንብ አሳይተሃል። በጣም ነው የማመሰግነው። እንግዲህ የአሰፋን ስራዎች አይታችኋል፣ በቴሌቪዥን ተከታታይ ድራማዎች፣ በፊልሞች፣ በመድረክ ስራዎች፣ በሁለገብ ነው ሙዚቃ ውስጥም አለበት እና እኔ የምጀምረው አሴ እንዴት ጀመረ፣ ወደዚህ ሙያ እንዴት ገባ የሚለውን የሁላችሁንም ጥያቄ ጠይቄ ነው። አሴ እንዴት ጀመርክ? እሺ፣ እኔ እንግዲህ ጥበብ ማርካኛለች እንደዚህ ያርገኛለች ብዬ አይደለም የገባሁት ወደዛ። እኔ ትምህርት ቤት ነበርኩኝ፣ አዳሪ ትምህርት ቤት ውስጥ። እዛ አዳሪ ትምህርት ቤት በነበርንበት ጊዜ አንድ አቶ ታደሰ ወርቁ የሚባሉ የህዝብ ግንኙነት የማዘጋጃ ቤት ነበሩ። አሁን እሳቸው ሀሳባቸውን ለቀድሞ ከንቲባ ለቢትወደድ ዘውዴ ገብረ ሕይወት ያቀርቡና አንድ የሙዚቃ ክፍል ይቋቋም፣ እንግዶችን ለመቀበል በየመናፈሻ ውስጥ ለመዝናናት ህዝቡ እንዲዝናና ለማድረግ አንድ የሆነ ሙዚቃ ክፍል ይቋቋም፣ ማርሽ ባንድ ብለው ሀሳብ ያቀርባሉ። ያንን ሀሳብ ሲያቀርቡ ቢትወደድ ዘውዴ ገብረ ሕይወት የቀድሞ ከንቲባ ማለት ነው ሀሳቡን ይቀበሉና ከዛ በኋላ ያ ሙዚቃ ክፍል በአቶ ተፈራ አብነወልድና በአቶ ለማ ገብረ ሕይወት አማካኝነት እንዲቋቋም ይደረጋል። ከዛ ላይ ትምህርት ቤት ውስጥ በየክላሳችን ሆነን ማለት ነው ልጆች ነን። የዛን ጊዜ 11 ዓመት ምናምን እንደዚህ የምንሆነን መመልመል ተጀመረ። ከዛ ላይ አንዱም ተመልማይ እኔ ሆንኩኝ። ከዛ በኋላ ሶልፌጅ ምናምን አቶ ተፈራ አስተማሩን፣ ኖታ ምናምን። ከዛ በኋላ በቀጥታ በ1959 ዓ ም ወደ ፈጥኖ ድራሽ ፖሊስ ተልከን ሰለጠነ። እኔ የዛን ጊዜ ትሮምፔት ነበርኩኝ። 50 ወንዶችና 10 ሴት ልጃገረዶች ናቸው። ይሄ በአፍሪካ የመጀመሪያው ነው። ይሄ ማርሽ ባንድ ተቋቋመ። በ60 ዓ ም ተመረቅን። ከዛ ላይ በቀጥታ ወደ ማርሽ ባንድ ስራ ገባን ማለት ነው። እና ያንን በምንሰራበት ሰዓት ላይ መምህሮቻችን እነ ሙሴ ነርስስ ናልባንዲያን፣ እነ ሚስተር ሀጎፕ ኤስ ማኑኪያን የሚባሉ አርመናውያኖች ነበሩ። እነሱ ነበር የሚያሳዩ የሚያሰለጥኑ። ከዛ ሌላ የፖሊስ ሙዚቀኞች እነ 50 አለቃ ኃይሉ እነ 10 አለቃ እነ ብዙ የመምህራኖቻችን ነበሩ። እነሱ ነበሩ የሚያሰለጥኑ። ከዛ ላይ በቀጥታ ወደ ስራው ገባን ማለት ነው። አነሳሳችን ይሄ ነው። ከዚህ ነው የጀመርኩት ማለት ነው። ከዛ ቲያትርና ባህል አዳራሽ እንዴት ተቋቋመ? ከዛስ እንዴት መጣ? ከዛ በኋላ ምንድን ነው ይሄ ማርሽ ባንድ በነ አቶ ተፈራ አቡነወልድ አማካኝነት ወደ ኦርኬስትራ፣ ፈርስት ኦርኬስትራና ሰከንድ ኦርኬስትራ ተብሎ ሴቶቹም ወንዶቹም ባሉበት ተከፋፈለና የባህል ክፍልም ተብሎ አቶ ለማ ገብረ ሕይወት ያንን ቦታ ያዙ። ከዛ በኋላ ያ ስራ ተጀመረ። የዛን ጊዜ ቲያትር ክፍል የለም፣ ባህል ክፍል የለም፣ ያለው ሙዚቃ ክፍል ብቻ ነው። ባህሉንም ሁሉንም የምንሰራው እኛ ነው። የባህሉንም ውዝዋዜውንም ሁሉንም የምንሰራው። በእርግጥ የዛን ጊዜ ኬሮግራፊ ምናምን የሚባል ነገር የለም፣ ዝም ብለህ መስራት እና ያንን እያደረግን ቆየን። ከቆየን በኋላ ቲያትርና ባህል አዳራሽ የተባለው አሁን ተፈሪ ብዙአየሁ የሚባል ስራ አስኪያጅ መጣ። ተፈሪ ብዙአየሁ የሚባል ስራ አስኪያጅ ሲመጣ የዛን ጊዜ ቲያትር ክፍል ተቋቋመ። አሁን ያለው ቲያትር ክፍል እነ ተሾማ አንዳርጋቸው፣ እነ ገድሉ አሰግደው፣ እነ ሱራፌል፣ እነ ፍቃዱ፣ እነ ተረፈ፣ እነ አላዛር፣ እነ ገለታ ተክለ ጻዲቅ፣ እነ አሰገደች፣ እነ ወለላ፣ እነ ፍቅርተ፣ እነ መርከብ ባልሄር፣ እነ ቁንዲፍት፣ እነኝ የመሳሰሉት እነ ታምራት ምስረታ፣ እነኝ ሁሉ የዛን ጊዜ በ1968 ዓ ም ያ ቲያትር ክፍል ተቋቋመ። በዛ ዓመተ ምህረት ደግሞ በ1968 ዓመተ ምህረት ኦርኬስትራ ኢትዮጵያ ተብሎ የሚታወቀው ተስፋዬ ለማ የሚመራው እሱ ደግሞ ባህል ማዕከል ነበረ፣ ዩኒቨርሲቲ ባህል ማዕከል። ከዛ ላይ ተስፋዬ ለማ እነሱን ይዞ በ1968 ዓመተ ምህረት እዛ መጣ፣ ቲያትርና ባህል አዳራሽ። አሁን ዘመናዊ ሙዚቃ ክፍል አለው፣ ባህል ክፍል አለው፣ ቲያትር ክፍል አለው ማለት ነው። አሁን ከዛ ጋር አብረው የመጡት እነ ዘሪሁን እና አበበ ወልዴ እነ ንጉስ ረታ አርብ ዕለት ማታ እነ ይረፉ ማን ያዘዋል እነ ገነት ኃይሌ እነ በቀለ ጸጋዬ እነ ፋንታነች ደበላ
አቤቹ ነጋ ነጋ ደርሰበታል ማለት አይ እድሜም ይጫለው አሏሽ እድሜ እነሱ እነሱ መጡ ናደራው ደረጋ መጡ ነይረፉ ማን ያዘዋል በቃ በሙሉ አሪፎች ነበሩ ከብዬ ከብዬ አሁን ለማሚ ቴጤ ነው አስተውስከኛ ይባሚ ቴጤ ነው ከብዬ ከብዬ ከደውሽን ስንደር ባቡር አዲስ ነበር እነዚህ እነዚህ እንትኖች መጡ ከዛ ያ ተዋቅሮ ጥሩ ኦርኬስትራ ሆነ አሁን ተፈሪ ብዙአየሁ ነበር ያንን እንትን የሚመራው ተፈሪ ብዙአየሁ የዛን ጊዜ ባለካባና ባለዳባ ሚል አንድ ቲያትር እዛ መድረክ ላይ ተሰራ ከዛ በቃ ቲያትሩ እየቀጠለ ነሳሲ ነድ መጡ እና ኦቴሎ እና ቦጊዳ ቀይሶ እና የመሳሰሉ አሁን ብዙ ቲያትሮች አሉ እነሱ እነሱ ሁሉ መጡ የዛን ጊዜ ሳሲ ነድ ለመጀመሪያ ጊዜ የመድረክ ዲዛይኑን ሁሉ እንትን የሚለው ተሾማ አንደርጋቸው ነበር ለመዝሙር ሲሰሩ ዲዛይኑን የሚያወጣው ሁሉ ጊዜ ተሾማ አንደርጋቸው ማንኛውንም የቲያትር ዲዛይን የመድረክ እንትኖችን በሙሉ እንትን የሚለው ተሾማ አንደርጋቸው አሁን ያው ታሟል ቤት ነው ያለው በቃ እንደዛ ተደርጎ ነበር የሚሰራውና አመጣጡ ይሄ ነው የቲያትር ቤት እንግዲህ አንተ በሙዚቃ ነበር የገባው ከዛ እንግዲህ ሙዚቃ አለ ቲያትር ምናምን ሁሉም ያካተተው ሆነ ባህል አለው ዘመናዊም አለው አይደል ቲያትርም አለ አንተ እንግዲህ ሙዚቃ ላይ ነበር ማርሽ ባንድ ትሮምፔት እንደውም ሳሲነድ ቲያትር ያ ያለ ሙላት ሲሰራ እዛ ላይ ነፋንቱ ደመላሽ ወንደሰን ገብረ ኢየሱስ ነሰነዱ ደረሰ የተደሽ ነበር ሚላት ፋንቱ የመጀመሪያው ፀሐይነሽ ሳትሆን ሰነዱ ደረሰ የምትባለው እሷ ራሷ ፊዱ አለው እዛ ላይ ተሰራ ነበር አምባ አዎ እና የዛን ጊዜ እሷ ሁለገብ ነች በቃ ትዘፍናለች ቲያትር ትሰራለች ኮርኔት የምትባል ትሮምፔት አለች አጭር እሷን ትሰራለች ሁለገብ ነው በሙሉ ሁለገብ ነው ብቻ በአጠቃላይ ቲያትርና ባላደራሽ የዛን ጊዜ ሁሉም ሁለገብ ሰራተኛ ሙዚቀኛም ነው ተወዛዋዥም ነው ቲያትረኛም ነው እና ሌሎች ቲያትር ቤቶች እና ሀገር ፍቅር እና ብሔራዊ ሌሎች ቲያትር ቤቶች እንደ ማዘጋጃ እንደዚህ ተደራጅተው ነበር ያኔ አላቸው ኢንፋክት አላቸው ግን እኛ ደግሞ የኛ በተለይ ነርስናል ባንዲያ ኮረስ ያሰሩ ነበር ፍርስት ድምፅ ሰከንድ ድምፅ ሰርድ ድምፅ ኮረስ አለ አይደል ሃርመኒ ያለው ኮረስ እሱ በቃ የኛ ቃጭል ነው የዛን ጊዜ ድምፃችን በየብሔራዊ ቲያትርም እኛን ነው የሚጠሩት እንትን ባለ ጊዜ ኮረስ አቶ ተፈራ ብንወልድም ኮረስ እንትን ሲሉ በእኛ ነው የሚጠቀሙት ያው ልጆች ስለነበርን ማለት ነው የዛን ጊዜ እንትን የዘመናዊ ባንዱ ላይ በብላክ ኤንድ ዋይት አንድ ዘፈን አይቻለ ተሾመ ወልዴ ሽባላ የሚለው ላይ አይቻለሁ ሁለገብ ናችሁ እዛም ላይ አይቻለሁ ሽባላ እኮ ሽባላ የተሾመ ወልዴ ዘፈን ግጥምና ዜማ ይሆን መሰለ ሻሚል ኑልሰቦ የሚባል አቶ ሰራ ኬክ ቤት ያለው ኬክ ቤት የነበረው ሻሚል ኑልሰቦን የሚባለው ሰውዬ ለተሾመ አንዳርጋቸው ሰጠው የስልጠኛ ዘፈን እሱን ሰጠው ከሰጠው በኋላ ውዝዋዜውን ያዘጋጀውት ነኝ 100 ብር ከፈለ ሰጠው ያሰው በግል አፈስከው አዎ ያኔ የድርሰት እንትን የሚገርመው ደሬ ልብሱ እንደ ቆዳ አይነት ልብስ ነው ብላክ ኤንድ ዋይት አለን ገብዛል አዎ እሱ ነው እኔ ራሴ ልጅቷን አምጥጫት እዛው እየጨፈረች ነው ለተወዛዦቹ ያሳየች ለኛም ለሁላችን የሚያሰገን እና ኬሮግራፊውን የሰራሁት እኔ ነኝ እኔም ተወዛውሽ ይበታል እኮ እሱን እኮ ነው አስታውሼ ነው እና ተመልካቾቻችን እስኪ ከቲያትርና ባህል አዳራሽ ስራዎች የኦርኬስትራ ኢትዮጵያ ወደ ቲያትርና ባህል አዳራሽ ከመጣ በኋላ እነዚህን ዘፈኖች ከአርካይቭ ካገኘናቸው ተመልክተን እንመለስ ዘና እንበል የኢትዮጵያ ባህል ታምካትላውትና ሽባላ ላላላላላላ ሽባላው ላላላላላላ ሽባላ ሽባላ It's
ሳቅም ሊረስና ትምህርትም ላትማርና ወልድም ላስተምርና ዳቦሮም ላግብርና ካጣናም ላውጥና ፋብሪካም ላብዥና ይረሃብ ላፍጅና የኢትዮጵያ ባዶ ታምካት ላውጥና ሽባላ ላላላላላላ ትማርና ወልድም ላስተምርና ዳቦሮም ላቅብርና ቃጣናም ላውጥና ባቆሎም ላዝርና ፋብሪካም ላብዥና ይረሃብ ላፍጅና የኢትዮጵያ ባዶ ታምካት ላውጥና ሽባላ ላላላላላ ሽባላ ላላላላላ ተመልካቾቻችን ቲያትርና ባህል አዳራሽ ይሄ ብቻ አይደለም በጣም በርካታ በቲያትሩም በጣም በርካታ ስራ የተሰራበት ቤት ነው አሁንም ታደሶ እንደገና እንዲሰሩበትና ኮከብ እንዲሆኑበት ተሰጥቷቸዋል ወደ ዜኛው ለመለሰህና አሁን እንደገና ታደሶ ተሰጥቷቸዋል ምን ተሰማ እኔ እጅግ በጣም ከፍተኛ የሆነ ደስታ ነው የተሰማኝ በዚህ አጋጣሚ ክብርት ከንቲባ ሆነም የባህልና ቱሪዝም ቢሮ ኃላፊዋን ዶክተር ሂሩትንም ነሰርጸንም በተለይ ደግሞ ደበበ ሸቱ ከፍተኛ የሆነ ትግል ነው ያደረገው እና ሁሉንም በጣም አመሰግናለሁ። በህይወት የሌሉትም የስራ አጋሮችህ የሙያ አጋሮችህም ይሄን ነገር ባያዩትም ያንተ ደስታ የነሱም ደስታ እንደሚሆን እምነት አለኝ። ግን ቲያትር ቤቱ በድሳት በተዘጋ ጊዜ ምን ባለ ጊዜ እንዲሁ መባከን አለ ያለምዳችሁት መድረኩን ለምዳችሁት ለምምድ ለምዳችሁ ምናምን በርግጥ ፊልሞች አሉ ሌሎች ስራዎች ይኖራሉ ግን ያንን የለመድከው መድረክ ስታጣው የዛን ጊዜ እንዲሁ አይደል የነበራችሁ ጊዜ ምን ይስማ ነበር ምን ልነው ደሬ እኔ ቲያትርና ባህል አዳራሽን ከ95 ዓመተ ምህረት ጀምሮ ወደ ራስ ቲያትር ተቀየረልኝ ከ95 አሁን እነሱ በሚለቁበት ሰዓት ላይ እኔ አልነበርኩኝም ራስ ቲያትር የዘመናዊ ሙዚቃ ክፍል ኃላፊ ሆኜ እጄ ነበር የዛን ጊዜ እዚህም ያው የዘመናዊ ሙዚቃ ክፍል ኃላፊ ነበርኩኝ ቲያትርና ባህል አዳራሽ ብዙ ዝርዝር ነገሮች አሉ እኔ እነኚህ ዝርዝር ነገሮች ብናገር ደስ ይለኛል እነኚህ ዝርዝር ነገሮች ሁሉ በአጠቃላይ እንዴት እንደተቋቋመ የሴቶች ኦርኬስትራ እንዴት እንደነበረ እነማን ድምፃዊዎች እንደነበሩ እዛ ውስጥ ውቢት ነበር አይደል ለማዘጋጃ ቲያትርና ባህል አዳራሽ አዎ የሴት ኦርኬስትራ አዎ ጌታቸው ታረቀኝ ያቋቋመ አዎ ውቢት ባንድ ነስግስት ስሜ ነስግስት ስሜ አዎ እነ ቀለማው አዎ እነ ጸዳለ እነ መብራቴ በኢትዮጵያ የመጀመሪያው መስለኛል ሴቶች ብቻ አዎ በኢትዮጵያ የመጀመሪያው አዎ ማርሽ ባንድ ላይም ኦርኬስትራ ላይም በኢትዮጵያ የመጀመሪያው እኔ ከኢትዮጵያ ብቻ አይደለም ከአፍሪካም ብዬ ብናገር እንደው መዳፈርም ይሆንብኛል ብያል አስዚ ለኛል ዝለ ጠባባት ስታዘጋጁ ቲያትርና ባህል አዳራሽ ውቢቴ ሴቶች ባንድ ትራምፔቲስቷ ኦርጋኒስቷ ከበሮ መቺው ሳክስ ምናምን ጊታር ሁሉ ሴቶች ናቸው ተጋባዥ የሚመጡትም ድምጻዊ እነ ፍቅር አዲስ እነ ምናምን ናቸውና አንድ ጊዜ አንድ ወንድ ዘፈነ በምን እንደሆነ አላወኩም ውቢት ባንድ ነው አንተ ምን ሰራዚ ዘፈንከሰለው በእናቴ ሴት ነኝ አለ
አስተውሳለሁ። ያ ባንድ በጣም ደስ የሚል ባንድ ነበር። ምን ይስማ ነበር ያኔ? ከሁሉም የተለየ ነው የሴቶች ባንድ እናንተ ጋር ያለው። ምንድነው መሰለህ ተቆራበታለሁ። አንደኛ የባህል ክፍል አለ፣ ሻላ ባንድ ይባላል። ሻላ ባንድ ያው እነ ተሾመ ወልዴ እና በበይል ሚካኤል፣ እነ ጽጌ ዘርፉ፣ እነ ጥላሁን አንሙት፣ እነ ገረመው አሰፋ፣ እነ ኤልሳቤት መሸሻ እነኚህ የነበሩበት ባንድ ነው። አንድ ሰው አትረሳ። እነኚህ ያሉበት እና እነኚህ ያሉበት ባንድ በጣም በጣም ትልቅ ባንድ ነው። እንደውም በተለይ ኤግዚቢሽን ማዕከል በምንሄድበት ሰዓት ላይ ህዝቡ ሪ ነው የሚለው፣ በቃ ሻላን እንዲሰራለት ማለት ነው። የሻላ ባንድ ተራ እስከሚደርስ እና ሌላው ምንድን ነው የባህል ክፍል አለ። የእኛ የባህል ክፍል ባህል ክፍላችን ያው ቅድም እንደነገርኩ ነው። እነ በቀለች እነ ፋንታነሽ ምናምን ያሉበት ተስፋዬ ካሳም ነበር አይደል ተቀጥሮ እንዴ? ስለ ጥበባት ላይ አንዱ እሱ አይደለም እንዴ? አዎ ተስፋዬ ካሳ። አዎ አስታውሳለሁ። ተስፋዬ ካሳ አንዱም እኮ ቲያትርና ባህል ደረጃ ተስፋዬ ካሳን ከቀጠሩት አንዱ እኔ ነኝ እኮ ተስፋዬ ካሳ። በጣም የሚገርም ነው በእውነት። እኔ ደሬ አንድ ነገር ንገር፣ በአብዛኛው ቲያትርና ባህል አዳራሽ ያሉ ተወዛዋዦችን ያሉ እንትኖችን በሙሉ የቀጠርኩት እኔ ነኝ ማለት እችላለሁ። ማለት እኔ ብቻዬን ቀጣሪ ሆኜ ሳይሆን ከኮሚቴ ጋር ሆኜ እኔ በራሴ ክፍል ገብቶኛል። አዎ እንደዛ አድርጌ የቀጠርኳቸው አሁን ያሉትን እንደ አሁን ካሳዬ ቲያትርና ባህል አዳራሽ ስራ አስኪያጅ ነው። በፊት አለቃው ነበርኩ፣ አሁን አለቃዬ ነው። እንደው እንትኑ ይሄ እንትን እንዴት እንደሚሄድ እና ስለዚህ ስለአንታ ተናግሮ አይጠግብም። በደንብ አድርጌ ነው ያደረግኩት። እነ ኪዳኔ ምስጋና ኪዳኔ ምስጋና ዲስፕሊን ሆነው እንዲሰሩ እኮ ነው ያደረግኩት። ፍሬዘር እናንተ ጋር ነበረች? ፍሬዘር ጥሩ ዘር ናት። ጥሩ ዘር ምስጋና አሪፍ አሪፍ። እነ መሰረት አሰፋ፣ እነ አሸናፊ ምትኩ፣ እነ ድጋፌ ብሩ፣ እነኝ እነኝ ተወዛዋዦች እኮ እኛ ጋር የነበሩ እኮ ናቸው። እና ሳሙኤል ነጋሽ፣ አሁን ሳሙኤል ነጋሽ ከአዲስ አበባ ዩኒቨርሲቲ ግራጁዌት አድርጎ አሁን የሆነ ክፍል ኃላፊ ነው። ተወዛዋዥ የነበረ ነው። በእኛ እንትን ውስጥ ያላለፈ የለም። አንተ እንትን አድርገው ኮሪዮግራፈሩ እንትኑን ሰርተኸው የተሾመ ወልዴ አንድ ዘፈን ላይ ኪዳኔ ምስጋናና ማናት እስክስታ መናፈሻ ውስጥ አፍሮ ሆነው ይሄን አፍሮ አንተ ነው እንትን ያለ እና አይናለም ብዛ አይናለም ብዛ መስን ድራመር የሚጫወተው የእሱ ባለቤት ነች። አሁን አይናለም ብዛ እንዴት አይነት ኮብስ ተወዛዎች ነበረች። አበበ ሚካኤልን አበበ ኃይለ ሚካኤልን ታገኘዋለህ? አበበ ኃይለ ሚካኤል ብዙ ጊዜ ሆነኛል ካገኘሁት። የት ነው ያለው? አሜሪካን። ያው የሙያ አጋሮች ሙዚቃ ውስጥ ያሉ ማለት ነው። ተሾመ ወልዴም አሜሪካን ነው ያለው። ጸጋዬ ዘርፉስ? ጸጋዬ ዘርፉ እዚህ ነው። ትገናኛለህ? እዚህ ነው። ጸጋዬ ዘርፉ ነው። በአንድ ውስጥም ነበረ ፋንቱም አንዱዬም። አዎ ጸጋዬ ዘርፉ እኮ ማለት ቆንጆ ድምፅ ያለው በቃ ሁለገብ ነው። እሱ ሁለገብ ሙያተኛ ነው። ትልቅ አክብሮት አለ ለሱም ለሁሉም። በአጠቃላይ እኔ በእድሜም ቢበልጡኝም በእድሜም ቢያንሱኝም ትልቅ አክብሮት ነው ያለኝ ለነሱ ለሁሉም ማለት ነው። እንግዲህ እዛ ቲያትርና ባህል አዳራሽ ብዙ ቲያትሮች ተሰርተዋል ያልካቸው በሙሉ እዚህ እነ ኦቴሎ፣ እነ አቦጊዳ ቀይሶ፣ መቅድም፣ ነቃሽ፣ ጤና ያጣ ፍቅር፣ ምርቅና መረቅ፣ ወጥመድ፣ የዲያብሎስ ደቀ መዝሙር፣ ብሩክታይ ስጦታ እና ደመና ላይ ጉዞ እንትን ነው። ደመና ላይ ጉዞ ራስ ቲያትር ነው። ራስ ቲያትር ነው። እነዚህ ግን ከላይ ያለ እንትን ነው። ሜጋ ነው። እነዚህ ከላይ ያልኳቸው ኦቴሎ፣ አቤጉደ ቀይሶ ምናምን በሙሉ እዛ ቲያትርና ባህል አዳራሽ ነው የተሰራው። እነዚህ ቲያትሮች የማን ዝግጅት ይመስጣል? ማን ጥሩ ያዘጋጃል ቲያትር? እኔ አንደኛ ለዚህ ቲያትርም እንደበቃ ቲያትር ላይም እንድሳተፍ ያደረገኝ አዘጋጅ አባተ መኩሪያ ነው። አባተ መኩሪያ ነው ሁላችንንም ለዚህ ያበቃ እና ጥሩ አዘጋጅ የምለው በራሴ በኩል በፊት አባተ መኩሪያ ነው። አሁን ደግሞ ጥሩ አዘጋጅ ነው የማስበው ዳግማዊ ፈይሳ ነው። ዳግማዊ ፈይሳ ጎበዝ አዘጋጅ ነው። በጣም ጥሩ ችሎታ ያለው ነው። የተማረ ነው። ብዙ ነገር ለሰዎች ሊያስጨብጥ የሚችል ሙያተኛ ነው። ብዙ እሱን ማደንቀው። ግን እዚህ ውስጥ ያሉትን አሁን የጠቀስኳቸውን ቲያትሮች የሰሩት እነ ኦቴሎን፣ እነ መቅድምን፣ እነ አቦጊዳ ቀይሶን እነኝ የመሳሰሉትን አባተ መኩሪያ ነው ያዘጋጀው። አባተ መኩሪያ ነው ሙዚቃዊ ድራማውን። ስዩም ተፈራ ነው ጤና ይጣ ፍቅር። ጤና ይጣ ፍቅር በዚህ አጋጣሚ የምነግርህ ከቲያትርና ባህል አዳራሽ ገቢ የመጀመሪያው ገቢ እሱ አይቼዋለሁ። ወላ ኦቴሎ ወላ ምን እንደዚህ ገቢ ገብቶ አያውቅም። አይቼዋለሁ በሙዚቃ እንዲህ። ሰው እኮ ከባህል አዳራሽ ውጪ ነበር ሰልፉ ትዝ ይልሃል? ስላለ ታስታውሰዋለህ? አስታውሳለሁ።
እነዚህ ሁሉ ቲያትሮች ሰርተሃል፣ ሁሉ ቦታ ላይ ሰርተሃል። ላንተ ውስጥ ይሄ ቀረ የምትወደው ቲያትር አለ? ይሄ ቲያትር እኔ በጣም እንትን የምለው ጤና ይጣ ፍቅር፣ ጤና ይጣ ፍቅር አንደኛ የተለየ ነው። ሙዚቃዊ ድራማ ነው። መድረክ ዝግጅቱም በጣም ነገር መድረክ ዝግጅቱ መብራቱ ጤና ይጣ ፍቅር አንደኛ ጥሩ ታሪክ ያለው ነው። የሚለየው ደግሞ ምንድን ነው? አሁን ብዙ ጊዜ ሌላ ቦታ ሙዚቃዊ ድራማ ሲሉ ወይ የጥላሁንን ዘፈን ያደርጉና ስክሪፕቱ የሚያወራው ሌላ ነው። የፍቅር ቢሆንም ከንትኑ ጋር አይገናኝም። ይሄ ግን አንድ ክር ያለው ነው። የትና የት ልማ እና ጸጋዬ ዘርፉ ናቸው መሪ እንትኖቹ የነበሩ። አጋሽ አያሌው አያሌው ታከለ ሞታ፣ ፋንቱም አንዱዬ፣ እኔ፣ በላይ ባዬ፣ እነኚህ መሪ እንትኖቹ የነበሩት እነሱ ናቸው። እና እነ ጸጋዬ ሲዘፍኑ ከዛው ከስክሪፕት ውስጥ የወጣ ግጥም ነው። ወይ ጥላሁን ወይ ምኒልክን ወይ እንደዛ አይደለም የሚደረገው። ራሱ በራሱ ዜማውንም ሜሎዲውን የሰሩት አቶ ተፈራ ናቸው። ስለዚህ ሙዚቃዊ ድራማ ማለት ይሄ ነው። እኔ እስከሚገባ እንደዚህ አይነቱን ነው ሙዚቃዊ ድራማ ብለን እንትን የምንለው ማለት ነው። ስለዚህ በጣም ደስ ይለኛል። ሌላው ነቃሽ ነቃሽ ቲያትር ዮሐንስ ብርሃኑ በጣም አነጋጋሪ። እንደውም ነቃሽ ቲያትርን የመረቁት ጀነራል ወርቁ ዘውዴ ናቸው። ጀነራል ወርቁ ዘውዴ መርቀውት የቀድሞ የደርግ ጀነራል ማለት ነው። ፖሊስ ጠቅላይ አዛዥ አዛዥ ነበሩ፣ የኢትዮጵያ ፖሊስ አዛዥ። ይሄ ቲያትር ለመላው የኢትዮጵያ ፖሊስ መታየት አለበት ነው ያሉት። የምርመራ ሂደቱ በጣም ኃይለኛ ስለነበረ አሁን ገለታን አይተዋል። እንግዲህ ገለታ ከዛ ላይ እንትን ውስጥ ከሬሳ ቤት ውስጥ ሬሳ መስሎ ገብቶ ተኝቶ ሲነሳ የህዝብ ጮታ ስለላይቸዋል አራት ያቸዋል። አዎ በቃ ተመልከት፣ የሱራፌል ችሎታው ሶሎሎኪ ነው። በአንድ መብራት ነው የሚታይ፣ ሶሎሎኪ ነው። እንትን ውስጥ ሆኖ አውጣ እያለ ነጋ ሲገርፈ፣ እኔ ራሴ ቲያትር ውስጥ እየሰራው በስፖርት ላይ ያቺ እንትን አለቻል ላይ እዛ ላይ ሆኜ ሁልጊዜ አለቀስ ነበር። የእውነቴን ነው የምነግርህ በጣም ስለሚያሳዝነኝ ማለት ነው። ተመልካቾቻችን አሰፋ ጋር መቀመጥ ማለት የታሪክ ትልቅ ድርሳንን እያገላበጡ ማየት ነው። አሴ ማለት ደግሞ ቲያትርና ባህል አዳራሽን በጣም በጣት ከሚቆጠሩ ከሚያውቁት ሰዎች አንዱ ነው። በጣም ነው እያመሰገንኩ ወደ ቀጣዩ የምንሄደው። እንግዲህ ትንሽ ዘና እንድንል ከትሮምፔት ዘፋኝም እንደሆንክ ሰምቻለሁ እና ዘፈንም ነበረ። እሱን ዘፈን የሰጡ ሰውዬና የገጠመህን ነገር እስቲ ንገረን። ምንድን ነው መሰለህ፣ ሰውየው አቶ ሳሉ ዝና ይባላሉ። ነፍሳቸውን ይማር። እኔ እንግዲህ የማወራቸው ነፍሳቸውን ይማር እያልኩ ነው፣ የሉም አብዛኛዎቹ። እና እሳቸው ረሚነው የሚሉት ናቸው። እንዴ ዘፈን ይታወቃል። ሌሎቹ ልጆች ናቸው። ካሜራማኑ ልጅ ነው። አያውቅም እነሱ አያውቋቸው። በኋላ አንድ ዘፈን ሰጡኝ፣ የሲዳምኛ። እንግዲህ እኔ ትርጉሙ ምን እንደሆነ ማለት ባላውቀውም ሰጡኝ። ምንድን ነው ዘፈን? እንትኑ ጎጎሬ ሉኪቾ አኒረዶ ዳይ አኒረዶ ዳይ አኒረዶ፣ እንደዚህ የሚል እንትን ነው የሰጡኝ። አሁን ጎባ ሙሌ ሙሊሊና ኔና ምናምን እያሉ እንግዲህ የዛን ጊዜ ረጅም ጊዜ ስለሆነ እንትኑ ሊጠፋኝ ይችላል እና ሰጡኝ። ከዛ በኋላ አሁን ምን ይመጣል መሰለ ደሬ፣ የክፍለ ሀገር ጉዞ ወደ ወለጋ ይመጣል። አሁን ወደ ወለጋ ጉዞ ሲመጣ ያው ተወዛዋዦችም ተመለመሉ የሚሄዱት ድምፅ አይኖችም ምናምን ሲባል እኔ ሄዳለሁ እየሳስብ እኔ ነው የሚሄዱ አሉ። ለምን? የእኔ ዘፈን ነው እኔ ነው የሚዘፍነው። ለምን ሄዱ? እርሶ ይሄዳሉ፣ እኔ ነኝ እኮ መሄድ ያለብኝ አልኳቸው። ስላቸው አይ እኔ ነው የምሄደው፣ በቃ ነገርኩ። እኔ ነኝ ሂዳ። ታዲያ ምን ትሄድ? አንቱ ስትላቸው ነበር በቃ ሂዳ ታዲያ። ለነገሩ የመጀመሪያ ዘፈን ነው። ኮረስ ምናምን ኮረስ እንሰራለን፣ ግን ዘፈን ለብቻዬ ውዝዋዜ ተዘጋጅቶለት ዘፈን የመጀመሪያ ነው። አንድ ዘፈን ነች የዘፈንኳት፣ እሷን ነው የዘፈን ከዛ የቴሌቪዥን ድራማዎች መጡ። የቴሌቪዥን ድራማዎች ላይ በርካታ ድራማዎች ላይ ሰርተሃል፣ ተከታታይ ድራማዎች ላይ ሰርተሃል። ከዛ ደግሞ ወደ ፊልሞች እንምጣ። እንግዲህ ፊልሞች ላይ ስንመጣ ብዙ ፊልሞች ሰርተሃል። ዘቢግ ባታሊዮን፣ አትሌቱ፣ ስለ አበበ ቢቂላ። ዘቢግ ባታሊዮን፣ አትሌቱ፣ ሄማዊው፣ ሀማዊው፣ ሀማዊው፣
አዳም ፍቅሩ ፍሬው ግርዶሽ አመል አሁን አመል እየተላለፈ እንትን ከባህር ወጣሳ የናለልኝ ባቢሎን እና ጥቁር ነጥብ እና በጣም በርካታ ፊልሞች ላይ ሁሉ ሰርተሃል። ግሬት ባታሊዮን ፊልም እስ ዘ ግሬት ባታሊዮን ፊልም ከቤተ መንግስት ከመስቀል አደባባይ ነው ጀመርነው። ካሜራማኖቹ እንደነገርኩ ፍረንቾች ናቸው እና የቀረጹ እንግዲህ ይሄ እኮ ማለት በደርግ እንደፈረሰ ነው እንግዲህ እዛን ጊዜ የኛ የካሜራ ቴክኒክና የነሱን እንግዲህ ማነጻጸር በጣም ይከብዳል። እና በቤተ መንግስት መኪና ነው ምን ሄደው እኔ ሚኒስትር ነኝ ቤተ መንግስት መኪና ውስጥ ቁጭ ብያለሁ። መጠጥ አለ ሁሉ ነገር አለ ሞተረኛ አለ ዘ በሳይረን ነው በቃ ታጅበ የምትሄደው የድረስ መሰለ ሂልተን ድረስ ክራና ቀኝ ያየው ነው ሚያ ይሄን ሰው ቢኖር ደስ ይለኝ ነበር በቃ የሚመለከተኝ አላገኘውም እንጂ ባይ ደስ ይለኛል በቃ እዛ ሆነ እዛ 15 ደቂቃ ያገር ማሪ ሆነ ቆም ብሎ እንኳን ሚያይን ሰው ቢኖር እንደ ይሄ ሰው ባለስልጣኑ ነው እንዴ በኋላ ሄድን ልክ ሸራተን ስንደርስ በሩን ከፈተልን ስንወርድ ማቀው ሰው አርቲስት ነበር በለ ሚኒስትሮች ተሰልፈዋል እየጨበጠ በቃ እኔ ራሴ ሚኒስትር የሆንኩ ነው የመሰለ በኋላ ገባን የአክሱማይት ባንድ ነበር የሚሰራው በቃ እውነተኛ እንትን ነው የሚሰራው በኋላ እዛ ስሎው ሙዚቃ ነበር ቫልስ ደነስን ፈረንጆች ሁሉ አሉ ደርነስንና ቁጫል አሁን ዳይሬክተሩ መጣ እዚህ ስር እንትን ተጠምደዋል ይሄ ኦክሲጂን እንትን እዛም በየቴብሉ ተጠምደዋል እና ትልቁ ኦክሲጅን ይሄ ኦክሲጅን እንትን አለ ትልቁ እዛ ጋር ቁጭ ብሎ ዳይሬክተሩ መጣ እኔ አበባይ ለሚካኤል ጋሻ ያለው ምናምን ነበር አሁን እንትኑ እንትን ሲል አንተ ወደዚህ ነው የምትወድቀው አንተ ወደዚህ ነው የምትወድቀው አንተ ወደዛ ነው የምትወድቀው አለና ነገረን አሁን ሙከራ ሚል መስሎናል ሙከራ አይደለም ብቻ እንትኑን ለው ወዚህ ድብልቅልቁ ሲወጣ ጋሻ ያለው ወዴት እንደሄደ አበባይ ለሚካኤል ወዴት እንደሄደ ማለት የት እንደገቡ ከዛ ቴክኒካቸው የሚገርም ነው ከዛ ቡሽ ነገር ይፈራረሰ ይመስል ነገር ላያችን ላይ ይቀጥላል አንዷ ፌንቶ ነች የምር የሆነች ፌንቶ ነች በኋላ መድኃኒትን በእንትን ተደርጋ በስንት ስቃይ ነው የተነሳችው በኋላ እኔን ስታይ በሳቅ ሞተች ጭራሽ ልብሻለዋ ነው የለው እና እንደዚህ አይነት ቴክኒካቸው በጣም እኔ በእውነት ነው የምልህ ደስ የሚል ነው አሁንም እኛ ጋር ደግሞ የሚሰሩ ነገሮች እጅግ በጣም አሪፎች ናቸው ስሬት አንዱ ነው በጣም ስሬት ፊልም አንዱ ነው አሁን ስሬት አሁን እኔ በእውነት ያን መስኮቱን በጥሰው ሲወጡ ምን አንዳንድ የምታያቸው ቴክኒኮች ሁሉ አሁን እኮ እጅግ ከዘመኑ ጋር እየዘመኑ የመጡ ናቸው እና ያና ያለፈውን ጊዜና ያሁኑን ለማወዳደር ፈልገና አሁን ግን በጣም ጥሩ ደረጃ ላይ ነው ያለነው የበለጠ ሞር መሳሪያውን ደግሞ ቢያገኙ ብዙ ነገር ይሰራል ብዬ ነው ማሰብ ጥሩ እንግዲህ ያው ሙያተኞች በተለይ ኢትዮጵያ ሙያተኞች የሚችሉትን እየሰሩ ነውና ከፈረንጆች ምን መማር እንዳለብን ነው አሲ የነገረን ያለው ቤተሰብህን ግለጽልኝና መልእክት አስተላልፍ ወይዘሮ ጅጋየው ተስፋይት ባላለች በጣም ማከብራት ሞዳት የልጆች እናት ስንት ልጆች 3 ልጆች 5 የልጅ ልጆች አሉኝ አይመስልም ምን እየተቀባህም አይደለም ግን ጸጉር እንዲሁ ነው ሳቀው ይሄው ነው እንግዲህ ተፈጥሮ አምስት የልጅ ልጅ ያየ አትመስልም ወጣት ነው አሁን እኮ ገና አዎ ለምን መሰለህ እኔ አንደኛ አላስብም የሚያስጨንቀኝ ነገር የለም ስራ ቦታ መጣው ከዛ በኋላ ወደ ቤቴ ሲሄድም ከጓደኞቼ ጋር ተዝናንቼ ወደ ቤቴም ሲሄድ ቤቴ መጥፎ ነገር ይገጥመኛል ብዬ አላስብም ባለቤቴ በፈገግታ ነው የምትቀበለኝ ሁሉ ነገር ነው እሱ ትልቁ ነገር ይሄ ነው ወይዘሮ እጅጋየው ተስፋዬ ትባላለች እናቴም እህቴም ባለቤቴም ነች እድለኛ እዚህ ላይ ልጄ ምስራቅ አሰፋ ቴድሮስ አሰፋ ዮናስ አሰፋ እነኚህ ልጆቼ ናቸው እነሱንም ትልቅ አክብሮት ስላላቸው ለኔ እኔም በጣም እጅግ በጣም ሞዳቸዋለሁ አከብራቸዋለሁ ልጅ ልጅ አሳይተዋል አዎ ሞዳቸው ማከብራቸው ሁሉ የረሳዋቸውን ሁሉ የሙያ ባልደረቦችን ቲያትርና ባላደራሽ የራስ ቲያትር የቲያትርና ባላደራሽን በአጠቃላይ የኪነ ጥበብ ሙያተኛውን እጅግ በጣም ነው ማመሰግነው
በጣም አሴ በጣም ጥሩ ጊዜ ነው ያሳለፍነው ካንተ ጋራ ክፍል 2 ክፍል 3 ክፍል 4 ይያለ የሚቀጥል ነበር የሚሆነው ሆኖም ግን የሰዓት ገደብ ስላለብን ነው ግን በአብዛኛው ማግኔት የሚገባን ነገር አግኝተናል ማወቅ የሚገባን ነገር አውቀናልና በጣም በፋና ስታፍ እንዲሁም ደግሞ በተመልካቾችስ በጣም አድርጌ አመሰግናለሁ ሌላ ጊዜ አሁን ደግሞ እንደገና ቲያትሮች ወደ መድረክ መጥተው በሰፊው ለህዝቡ ሲቀርቡ በዛ ተንተረሰን ደግሞ ምናወራበት ጊዜ ሩቅ አሁንም አገራችን ኢትዮጵያን ሰላም ያድርግልን መልካም ጊዜ የፍቅር ተሰጣን ሳያ ያሉነት ሩቅ